እንግዲህ በህይወት ባይኖርም ሳይሰራው ቢያልፍም የክብር ዶክተር አርቲስት ጥላሁን ገሰሰ የመጨረሻው አልበም ላይ ያልተለቀቀ አልበሙ ላይ አንዱ ዘፈን አሰማችኋለሁ። ቆሜ ልመርቅሽ ተቀበይኝማ ህይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የቀረብኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎልየውና ማግስቱን ይውሰደኝ አስር ሞት ይምጣና እማማ ካረግሽልን በላይ እማማ የምታዝኝልን እማማ ኢትዮጵያ እናታችን አንቺ ኖሪልን። አመሰግናለሁ። አመሰግናለሁ። ቴንክ ዩ።